ዶም አስተውስኩኝ ታሪክ ቆይታ በሚያረግበት ሰዓት አሌክስ አንተ በጣም እንደመናደድም ሲያረገ ነበር ምንድነው በዚህ ድሜ እንደዚህ ማልቀሱ ገናል ወጣት ልጅ ነው የሚባለው ዶም ወንድ ማለት ነው ልጅ ነው 23 አመት ማለትና ጥሩ መልክ ያለው ቆንጆ እድሜ ላይ ነው ያለው በዛ ላይ በነገራችን ላይ በእኛ ፕሮግራም ላይ የሚያረግ ሰው ወንዶች በስተዋልና ሳስብ ነበር ለፍቅር ያላቸው ወንዶች ጨምሮ ነው ወይስ ምንድነው አሁን አንዳንዱ ምንድነው እንደ ሴት የምታለቅሰው ይላል ግን ሴት አይደለም በመጀመሪያ አባባላችን መቀየር አለበት አይደል ማልቀስ የሴቶች ብቻ መሆን የለበትም ሁሉም ሰው ስሜቱን መግለጽ አለበት ግን አንዳንዴ እኛ ካዳበርናቸው ባህሎች አንፃር ወንድ ልጅ ሲያለቅስ ደስ የማይላቸው ሰዎች እንዳሉ ሆኖ ወንድ ልጅ ሲያለቅስ ደግሞ በሌላ አይነት ምንድነው ዝቅ የማድረግ አይነት ነገሮች አሉ ብቻ ምናልባት ይመስለኛል ያው አንድ የወንዶች ማልቀሱ ፍቅርንም የሚገልጽ ነገር ነው ኢንዳይሬክትሊ ምክንያቱም ፍቅሮች በስተዋል ነው እንደለኛ ወይ ደግሞ የሚያሰቃዩ ሴቶች በስተዋል ፍቅርን ከፍቅር ጋር በጣም የሚዋሃዱ ሰዎች በበዙ ቁጥር ሲያገኙም ይደሰቱም ሲያጡም የሚያለቅሱ ሰዎች ይበዛሉ ይሄ ሁሉንም ያሳምናል አንዳንዴ ግን ምናልባት በዚሁ በዛሬው ባለ ታሪካችን የዛኪር የፍቅር ቆይታ ውስጥም ለመመልከት ወይንም ለማድመጥ እንደቻለው ይሄ ግዜዎችና ሰዓታት ወይንም ደግሞ ምናልባት ፍቅር አስበ መታመጣው አስበ ማታመጣው ወይንም ደግሞ ካጠገብ የምትገፋው ነገር ባይሆንም ነገሮችን ደግሞ አጽንኦት ሰጥተን መመልከት ያለብህ ይመስለናልና 23 አመት ነው ከዚህ በኋላ የሚኖራቸው ህይወት በጣም ብዙ ናቸው በጣም ብዙ ናቸው ይሄ ልጅ ፍቅርን አልጀመረም ግን ሙዚቃ ምርጫውን ሁሉ ሲሰሙ ሜዳ ላይ መቅረት ትርጉሙ ትልቅ ነው እንዴት ነው በዚህ ድም ያንተ እንደዚህ አይነት ስሜቶች ማቀረ ገና ነው ሁሉም ነገር እጁ ላይ ነው ያለው ወደፊት ተስፋውም ህይወቱም ፍቅሩም ሁሉም ነገሩም እና ይሄን ነገር በሰፊው ሳውራ ነበር አንተ ምናልባት ወደ ንዴት ቀየርከው እንጂ በንዴት መልክ ሳይሆን ተማምነንበታል በነገራችን ላይ ያው አንተ እኮ በወንድምነት በመቆርቆር ነው አሌክስ ታሪኩን ሲያወራው አይተው እንደሆነ በየማህሉ የማልቀስ ነገሮች ነበሩትና ያው ጽሁፍ መልክቶች ላይ ምንድነው መታለቅሰው ብለው ቀጥታ እሱን የሚያገኙ እስኪመስላቸው ድረስ ነው ትንሽ ስሜታቸው ቆጣ ያለው ወንዶች አሉ ራስን ማዘጋጀት አለበት አንዳንዴ ስታፈቅር ሰው የምታፈቅረው እነዚህ ነገሮች ፍቅር ማለት በጣም ከባድ ነገር ነውና ልክ ይሄ በኪሎ የምትመዘነው ነገር አይደለም ከባድ ነገር ነው ስትሸከመው ደግሞ የሆነ እንደዚህ ይዘህ ቁጭ የምታረገው ሳይሆን አይምሮ ውስጥ አብሮህ የሚሄድ የሚጓዝ ነውና በዚህ ድምፅ እነዚህ ነገር መቋቋም ይችላል ወይ ማለት ጥያቄ ምልክት ውስጥ ነው ምናልባት ያ በልጦ ሲገኝ ሊያለቅስ ይችላል በማልቀስ አሁን ስሜቱን ገልጿል ይመስለኛል እኛ ጋር መጥቶ ከሄደ በኋላ እንደውም የተሻለ አሁን ለውጦች ይታዩበታል ይሄ ነው ዋናው ደግሞኛ ልክ ነው 10ኛ ክፍል ተማሪ ያለ ነው እንግዲህ የመጀመሪያ ፍቅረን የጀመረው የመጀመሪያው ልትለውት ይችላል አሁን አንዳንድ የመጀመሪያ የሚባለው የፈርስት ኢምፕሬሽን ብዙ ነገሩ በጣም ይጎለበታል በጣም ጠንካራ ነው ተብሎ ይታመናልና ሲታሰብም የመጀመሪያ ፍቅር ከመሆኑ አንፃር ከደሙ ጋር ከሰውነቱ ጋር የመዋሃዱ ነገር ከፍ ይላል ግን እየጨመረ ድምዩ ሲመጣ ደግሞ ገብቷል ወደፊትህን ታስባለህ አንዳንዴ ወጣት ስትሆን ትልቁ ሀብት ተስፋህ ነው ይባላልና ተስፋኛ ትሆናለህ በቃ ይሄን ነገር ማዳበር አለበት ልጁ ብለን እናስባለንና በዚህ ነገር ላይ ተማምነናል ሌላ ጊዜ ብዙ የሚፈልጋቸውን ቆንጆዎችን የሚፈልጋቸውን ሴቶችን ከነሱ ጋር በፍቅር መኖር ይችላል የሚወዳት ልጅ ማግኘት ይችላልና ምናልባት ጀመረ አልተሳካለትም አንዳንዴ ደግሞ ቀደም እንዳለው ፍቅር ውስጥ ደግሞ ስገባ የማግኔት ቦታ ብቻ አይደለም ፍቅር ማለት ማግኔት ብቻ አይደለም ፍቅር ማለት መወደር ነው ማፍቀር ነው መታፈቅሮን ሰው ልታገኝ ይችላል ልታጣት ይችላል ያንን ነገር የማሰቡ ነገር ሊታይበት ይገባል ብለን ነው እናስበው እንዳጋጣሚ ሲወደዳቸው ሴቶች አጥቷል ከአሁን በኋላ ደግሞ ገና 23 ሜዳ ላይ አልቀረህም በ23 አመት ገና ከዚህ በኋላ ደግሞ ህይወት ጥሩ ነው ብለህ ምታወድስበት ነገር እንደሚፈጠር ተስፋ እናደርጋለን ብዙ አድማጮች እየደወሉ ነው አሌክስ ልጁ ማልቀሱ አይገርምም ትክክለኛ አፍቃሪ ነው እና በጣም ደስ ብሎናል ባቀረበው ነገር ግን ከዚህ የተሻለ አሁን ከገጠሙ ሴቶች የተሻለ ሌላ ታገኛለ በማለት ምክራቸውን ብዙዎቹ ሰጥተውታል ቃል በቃል እያንዳንዱን እናቀርባለን አሌክስ እና ብይ ለምክራችሁ በእውነት በጣም ነው ከነገግራችሁ ትምህርት የወሰድኩት አላህ ያ ቃልና ዛኪር ነኝ ብሎ ልኮልናል ራሱ ዛኪር ፌስቡክ ላይ ምክራችሁን ተቀብያለሁ ነው ASC ማን የተባለ አድማጫችን ኤም እባላለሁ የሞዳት ልጅ አለች ለመጠየቅ እስካሁን የዘለች ምርቀኛለች ፍቅር ጥያቄ ለማቅረብ ብሏል
መሐመድ የተባለ አድማጫችን ፕሮግራማችሁ ተመችቶኝ አይቀል እስከ 6 ሰዓት ድረስ ቆያለሁ ብሏል። ምን አልከኝ አሌክስ? ምናልባት እኮ አንዳንድ የምትወደውን ሰው ካንተ አርቆ የሚገኝ ከሆነ ለመጠየቅ እንደሚቀል ይመስለኛል። ፍለቃ? አዎ። ማለት በስልክ ይሁን ነው? በስልክ ነው ሊሆን የሚችለው። ግን ስሜት ይገልጻል ብለህ ታስባለህ? በደንብ ምናልባት ለሱ የሚቀለው ያል ይቀላል ብዬ ማስበው እሱ ይመስለኛል። ፍለፊት ስታገኝ ይመስለኛል። እንደውም ህመሙን እኮ የማውጣቱ ነገር በጣም ይበረታው ነው። በድምጽ ብቻ ወይ በስልክ ብቻ እንደውም አንዳንዶቹ በስልክ ማውራትን ያህል ፍለፊት ሳገኛት አላወራትም የሚሉ ሰዎች አሉ። ምናልባት ፍለፊት ያው ይሄ በድምጽ መታረገው መግባባት እንዳለ ሆኖ አካላዊ ኮሙኒኬሽን እንደሚባለው ይሄ በአካል መግባባቱ አለና እዛ ላይ መስለኛል ትንሽ ድክመቱ። በድምጽ ደግሞ ጥሩ አጋጣሚ መስለኝ ተጠቀምበት ብለው አሌክስ ተጠቀምበት ብለዋል። እንደምትጠቀምበት ተስፋ እናደርጋለን። ጌትነት የተባለ አድማጫችን ሀይ ብስራት ያለውበትና ያሳለፍኩትም ህይወት በነግራችሁ ደስ ይለኛል ብሎናል። ነገርን በሩ ክፍት ነው። የዛሬው ባለ ታሪክ በጣም ያሳዝናል፣ ጎርቶኛል፣ እኔም በጣም ተጎድቻለሁ። ሻሎ የተባለ ወይም የተባለች አድማጫችን፣ ሙልቀን የተባለ አድማጫችን እንደዚሁ አረ ፍቅር አልይዛለኝ ምን ላድርግ ብሏል። ምክር አለ? አለም ጻይ የተባለች አድማጫችን ያቀረባችሁ ታሪክ በጣም ያሳዝናል፣ ያስለቅሳል፣ እኔም ማስለቅሶኛል ብላ ነው ሀሳብ የሰጠችን። እንደዚሁ ዮሐንስ የተባለ አድማጫችን ማልቀስ መፍትሄ አይሆንም በሉት ብሎ ነው ሀሳብ የሰጠን። ፋንቱ የተባለች አድማጫችን ፋንታሁን የተባለ አድማጫችን በርታ ደግነት ራሱ ይከፍላል በሉልኝ፣ ማልቀስ የውስጥን ህመም እንደ ሳሙና አጥቦ ያስወጣልና ማልቀስ ለሰው ልጅ ሁሉ እንጂ ለምን ለሴት ብቻ ቀደም ባነሳና ሀሳብ ማለት ነው። ያ ምናልባት እንግዲህ እኛ አሁን ላይ ወይ በዚህ ፕሮግራም ላይ ወንዶች ላይ እንደዚህ አይነት ለውጦችን አየናልን እንጂ የባጠቃላይ ያለውን ነገር አይደለም የቃኘ ነው። ለማንኛውም እንግዲህ ሴቶች ጋር ነው ማልቀሱ ያለው፣ እንደዚህ የመከፋፈሉ ነገር የለም። ብዙዎቹ በፍቅር የተጎዱ ሰዎች ስሜታቸውን ለመግለጽ ያ ማልቀስን እንዳማራጭ ይወስዳሉ። ማልቀሱ ጥሩ ነው እንደውም ይመከራል እኮ ነገራችን ላይ አይደል? ጃፓን ሽናቸው አይደል? አሁን በቅርቡ አንድ በጣም አስገራሚ ነገር ሰው ልጅ በማልቀሱ ምክንያት የሆነ የሚጎዳውን ስሜት መቀነስ እንደሚቻል ስለገባቸው ሆቴል ለብቻው የማስለቀሻ ማዘጋጀታቸው ይታወቃል። እና በጣም አላለቅስ ብለህ ከተቸገርክ ደግሞ የሚያሳዝነውን ያንተን የሆነ ነገር ይነግሩሃል፣ ሶፍት ይሰጣል። በደንብ ወጥቶልህ የሞተ ሰው ካለም ሌላም እንደዚሁ ያዘንቅበት ነገር ካለ እርምህ እንደሚባለው እንደ ኢትዮጵያዊ ባህል እርምህን አውጥተህ ወደ መደበኛ ነገር እንድትመለሳለ። ልክ ነው። አንዴ ይህንን እንዴት ነው ምናልባት አፍቅረናቸው ያላገኘናቸውን ሰዎች እንዴት መርሳት እንችላለን የሚል አንዳንድ ነጥቦችን ስናቀርብ አስታውሳለሁ አብዬ ዛለት እነዛን ግለሰቦች የምናስታውስባቸውን ቁሳቁሶች፣ አጋጣሚዎች፣ ቦታዎችን እዛ ቦታ ላይ አለመገኘት፣ እነዛን ቁሳቁሶች አለመጠቀም፣ ምናልባት እነዛን ሰዎች የምናወራበት የስልክ ሰዓት ሁሉ ካለን እነዛን ሁሉ በሌላ ሌላስ ነገር ሪሻፍል ወይንም ይሄ በሌሎች ነገሮች የመተካቱን ነገር ማድረጉ እንደሚመከር አንስተን አንደኛው የጠቀስነው ነገር አልቅሶ ይሄን ነገር ማውጣት በቃ የሆነ ሰዓት የማልቀሻ ሰዓት ሰጠውና በቃ እሪ ብላት ጨዋለ ታለቅሳለ። ከዛ በኋላ ስሜቱ ቢያንስ ይቀላል ተብሎ ይታሰባል። እንደ ሀገርም እኮ ይለቀሳል አይደል? ያደዋ 7 አመት ሙሉ ሀዘን ነበር፣ አልተከበረም ነበረ። እና ህዝቡ በየአመቱ ሀዘኑን እንዲገልጽ የሞቱ ሰው ብዙ ሰው ስላለ ሀዘኑን ከ7 አመት በኋላ አድዋ ለመጀመሪያ ጊዜ መከበሩን አንስተን ነበር። ሳራ የተባለችው አድማጫችን በጣም በጣም ምርጥ ፕሮግራም ነው፣ ማፍቀር እንዳለ ማጣትም አለ መለያየትም አለ እና አይዞ ብላሃለች ልጁን። ሁሌም የምመርጠው ፕሮግራም አንደኛ አቡበከር የፍቅር ቀጠሮን ነግሮናል። የፍቅር ቀጠሮች እንዴት ናችሁ? ልጅ አብዱ አህመድ ይባላል። አብዱ ነኝ ከሞጆ። እኔ ሰዎች ፍቅር ያዘኝ ሲሉኝ እቀናለሁ። እኔ ከብዙ ቆንጆ ሴቶች ጋር እተዋወቃለሁ፣ እነሱም ይቀርቡኛል፣ ግን ፍቅር ሊዘኝ አልቻለም። እስኪ መላበሉኝ አሌክስ። ምናልባት እንግዲህ ያው እንደዚህ አድርግ እንደዚህ አታድርግ ማለት ይከብዳል። እንትን ቢሆን ጥሩ ነው። ልክ የሆነ ከሆነ ቦታ ትኬት ቆርጠህ የሆነ የምትሄድበት ነገር አይደለም ፍቅር አይደል? ይሄ በእጅ የምትጨብጠው ከእጅ የምታስወጣው ነገር ወይም ላፍቅር ብለህ የምታፈቅረው አይደለም። አዎ፣ ምናልባት እንግዲህ አጋጣሚዎችን መፍጠር ነው። ይሄ በፍቅር የፍቅርን ማለት ሰው በማፍቀሩ ምን ይጠቀማል የሚለውን ነገር ሁሌም አብሰልሰል መቻል። አሁን ለምሳሌ ብዙዎቹ ጥሩ ጊዜያቸውን ከፍቅረኛቸው ጋር እንደሚያሳልፉ ማመን ለዛ ነገር ትጓጓለህ። ገብቶሃል? ከቆንጆ ሴት ጋር መታየት ምናልባት የሚያጓጓ ከሆነ ያንን ስሜት አንተ ጋር ማምጣት
ስለዚህ ያን በዛ ነገር በዛ ድርጊት በዛ ቦታ በዛ ስሜት በጣም እየተመሰጥ በጣም እየተደሰት ስትመጣ ያንን ህይወት ወደ አንተ ለማምጣት ፈልጋለህ። ይሄ ልጅ ግን በቅርቡ የሚያፈቅር ይመስለኛል። በጣም በርግጠኛ ለምን መሰለህ? መጀመሪያ ለፍቅር አልቻልኩም ብሎ መጠየቁ በቂ ነው ብያስባለሁ። ለፍቅር መጀመሪያ ልብህ መዘጋጀት አለበት። ይሄ ልጅ ዝግጁ ነው ለፍቅር አልቻልኩም ማለት እየፈለገ የሆነ ነገር ይጎደለው ነገር አለ ማለት ነው። ስለዚህ ሰው ደግሞ በራሱ ሰዓት ይመጣልታል። ዋናው መፈለግ ነው። ከሌሎች ነገሮችን አንተ ካልከው ከማሰብ ውጪ ደግሞ ፍላጎት መጀመሪያ ነው። ራስ ማዘጋጀት እንደሱ ከሆነ ነው ይሆናል ብለን እናስባው። እሱ የተባለ አርማችን ሀይ የፍቅር ቀጠሮ ፕሮግራም አዘጋጆች አሁን ያቀረባችሁ ታሪክ የኔም ታሪክ ነው። ባካችሁ ሴቶችም ሆነ ወንዶች ከበቀል ይልቅ ፍቅርን ምርጫ አድርጉ። ይሄ የዶክተር የቀድሞ ፕሬዚዳንት ምክር ነው አይደል? የቀድሞ ለጊዮርጊስ ቀደም የፍቅር ታሪካቸው ስናቀር ከበቀል ይልቅ ፍቅር ይቀድማል ብለው በሀገራት ኢቭን ተደረው አንድ ሆኖ አሁን ለተለያዩ ለኤርትራና ለኢትዮጵያም ሲናገሩ ነበር። ጥላቻው ነው። ይሄ ደግሞ ለግለሰብ ፍቅር መነሻው እንደ ሀገር ግለሰቦች ሲፋቀሩ ሲዋደዱ ነው አይደል እንደ ሀገር የሚሰፋው። አንድ መልካም ቤተሰብ ሲፈጠር ልክኛ አሁን የፍቅር ቀጠሮ ላይ ሰዎች የሚፈላለጉ ሰዎች መጋባት አለባቸው። ሲጋቡ ደግሞ መልካም ቤተሰብ ይሆናሉ። መልካም ቤተሰብ የበዛ ሲል እንደ ሀገር ደግሞ ጥሩ ሀገር ይኖራል ማለት ነውና ከቂምና ከበቀል ከሌሎች ነገሮች ፍቅር የተሻለ እንደሆነ ነው እንግዲህ ይመስለኛል። አንድ ነጥብ ለማንሳት ያህል አብይ አንድ በድሮ ጊዜ ይመስለኛል የሆነ መጽሐፍ ላይ ነው ያየሁት ይሄን ነገር እና በጣም ታዋቂ ንጉስ ነው። በጣም ምስኪን የሚባል ሰው ደግሞ ባንድ ጫካ ውስጥ ይኖር ነበርና ብዙዎቹ የዛካቢ ሰዎች ለዚህ ለምስኪኑ ሰው ነበር የሚገዙት። እና ይሄ ንጉስ ያንን ምስኪን ሰው በቃ እንዴት እኔ ያለው እኔ ጀግናው ያለው እንዴት የሚል አይነት ስሜት ነበር ያደረበትና ወዲያውኑ ምንድነው ያደረገው ያን ያ ምስኪኑ ሰው ወደሱ ጋር እንዲመጣ ነበር ያደረገው። ወዳውን እንደዚህ አይነት እርምጃን በሚወስድበት ሰዓት አልመጥ እንደማይሄድ ነገረው። ያለው የሚወስዳቸው እርምጃዎች ያቅ ነበርና በቃ እንደዚህ አይነት ነገር አልጠበቀምና እንደማይሄድ ነው የተናገረው። ባጭሩ ንጉሱ እሱ ጋር መጣ። ጎራዴ ይዞን ይመጣ አንገቱ ሊቀላው እንዲቀላው ማለት ነው። በጣም ስላለው ነው። አዎ ምንም አይደለም ያደረገው። እሱ ጎራዴ ስለያዘ ያሷ አልታገለውም። እሱ ጎራዴ ስለያዘ ሊደባደባ አልሞከረም። እሱ ጎራዴ ስለያዘ እሱን ጎራዴ አልያዘም። አንገቱን የሰጠው አንዳንዴ በቃ ሊያሸንፈ የመጣን ሰው አንተ ከተሸነፍክለት ያን ሰው አንተ ይሄ ሊሸነፍ የተዘጋጀው ሰው አሸናፊ ሆኖ ይገኛል። ያ ሰውዬ እንዴት የተሸነፈለትን ሰው እንዴት ያሸንፋል? መጀመሪያ ተሸንፍ ያለው ብሎታል። ስለዚህ አንተ ለፍቅር ያለው ዋጋ ነው እንጂ ያው እንደሰማከማቸው ማለት ነው። እሷን ጥላቻውን ኃይለኝነቱን ሊገልጽለት ነው ሄደው። ግን ያ ሰው በፍቅር አሸነፈው። በቃ ይሄን ነገር ገብቷል። ሊታገለው አይደለም። አንዳንዴ ሁለት የሚታገሉ ሰዎች ናቸው የሚጣሉት። ሁለት ሊጣሉ የፈለጉ ሰዎች ናቸው የሚጣሉት። አንደኛው ሊጣላም ካለ አንደኛው ብቻውን አይጣላም። ስለዚህ እንደዛ አይነት ስሜቶች ናቸው ያሉትና ተቃራኒ ሆኖ መገኘት አንዳንዴ ፍቅር ላይም በጣም ጥሩ ይመስላል። የህብረት ዜማ ላይ ያቺን ላንተ ማጠናከረ የኤችአይቪ ማስታወቂያን ለማፍቀር መሸነፍ ነው ደፋር ግልጽ መሆን ሞት አይቀር ለሁሉም ዘላለም አይኖር ይላል ሚኬል በላይ ነው። እንደው ትልቅ ቅድም ማፍቀር ማለት መሸነፍ ነው ራስን ዝቅ ማድረግ ነው። ከዛ በኋላ ደፋርና ግልጽ መሆን አለበት። ሌሎችን ነገሮች ይገልጻልና ከልብ እናመሰግናለን አድማጮች ስላነሳችሁልን ሐሳብ። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር።